ሰላም ጓደኞቼ እንዴት ናችሁ? ዛሬ አሪፍ የሆነ ነገር ይዤላችሁ መጥቻለሁ። አፍተር ኢፌክት እና ፕሪሚየም ፕሮ ተጠቅማችሁ የምታውቁ ካላችሁ እነዚህ ሶፍትዌሮች ለፒሲ ፋይላቸው ከበድ ይላል። ሲቀጥል ደግሞ ዳውንሎድ ማድረግም ትንሽ ጊዜ ይፈጃል። ለመረዳትም ደግሞ አስቸጋሪ ናቸው። ስለዚህ ቀለል ያለ ቪዲዮ ኤዲት ልናረግበት የምንችል አንድ ሶፍትዌር አለ። ይህን ሶፍትዌር እንዴት ዳውንሎድ ማድረግ እንደምትችሉና ወደ ተከፈለበት አካውንት እንዴት መግባት እንደምትችሉ አሳያችኋለሁ። ክራክ ፋይል አለን። እሱን እንዴት አድርገን ተጠቅመን ትሪያል የሆነውን ሶፍትዌር ወደ ፕሪሚየም አካውንት እንዴት መግባት እንደምንችል አሳያችኋለሁ። ለመጀመሪያ ጊዜ መጣችሁ ካላችሁ ሰብስክራይብ ማድረግ አትርሱ። የደወል ምልክቷን ንኩ፣ አዳዲስ ቪዲዮዎች ሲለቀቁ ይደርሳችኋል። ቴሌግራም ደግሞ የምትጠቀሙ ካላችሁ ቴሌግራም ላይ ማግኘት ትችላላችሁ። ከታች ዲስክሪፕሽን ላይ ሊንኩን አስቀምጥላችኋለሁ። የቲክቶክ አካውንትም አለኝ። እዛ ጋር ገብታችሁ የተለያዩ ቪዲዮዎችን ማየት ትችላላችሁ። ስለዚህ ቀጥታ ወደ ቪዲዮ እንሄዳለን። ያው በመጀመሪያ የምናደርገው ወደ ክሮም ወይም ደግሞ ወደ ብራውዘራችን እንሄድና እንከፍታለን አዲስ ዊንዶ። እዚህ ዊንዶ ላይ ምን ብለን እንጽፋለን? iGetIntoPC ብለን እንጽፋለን። iGetIntoPC.com ብላችሁ ስጽፉ ዌብሳይቱን ያመጣላችኋል። ቀጥታ ወደ ዌብሳይቱ ትገባላችሁ። ይሄ ዌብሳይት የተለያዩ ሶፍትዌሮችን ዳውንሎድ ለማድረግ ይጠቅመናል። ብዙ አይነት ሶፍትዌሮችን ታገኙበታላችሁ። ስለዚህ ከዚህ በፊት ሰጀስት አድርጌያችሁ ነበረ። አዲስ የሆናችሁ ካላችሁ ወደዚህ ዌብሳይት ሄዳችሁ የተለያዩ ሶፍትዌሮችን ዳውንሎድ ማድረግ ትችላላችሁ። ከዚህ በመቀጠል ወደ ሰርች ቦታው ትሄዱና ወንደርሺር ፊልሞራ ብላችሁ ሰርች ታረጋላችሁ። እንደምታዩት አዲሱን ቨርዥን ያሳያችኋል። ከ3 ሳምንት በፊት ነበር የተለቀቀው፣ 2021 ነው። ስለዚህ አዲስ ሶፍትዌር ነው ወይም ደግሞ አዲስ ቨርዥን ነው። እሱን ዳውንሎድ ማድረግ ትችላላችሁ ማለት ነው። ከታች የተለያዩ ዲስክሪፕሽኖች አሉ። እነሱን መጀመሪያ አይታችሁ ነው ዳውንሎድ ማድረግ ያለባችሁ። ስለዚህ ለዊንዶው ስንት መጠቀም እንዳለባችሁ ያሳያችኋል። አዲሱ ቨርዥን ለ7ም ለ8ም ለ10ም መጠቀም ትችላላችሁ። ታች ደግሞ ስንት ራም እንደሚያስፈልጋችሁ ኢንፎርሜሽኖችን አስቀምጡላችኋል። ኦፕሬቲንግ ሲስተም የሚለው እንደምታዩት ዊንዶው 7፣ 8.1፣ 8፣ 10 ሁሉንም ዊንዶው ይቀበላል ማለት ነው። ሚሞሪ ወይም ደግሞ ራም ስንት እንደሚያስፈልጋችሁ ይናገራል። ሃርድ ዲስኩንም ቼክ ማድረግ አለባችሁ። ስለዚህ የዚህን ሶፍትዌር ብቻ ሳይሆን ሌሎች ሶፍትዌሮችንም ዳውንሎድ ስታደርጉ ከዚህ ዌብሳይት እነዚህን ነገሮች ዳውንሎድ ከማድረጋችሁ በፊት ማወቅ አለባችሁ። ዳውንሎድ ፋይል ሳይዙ ደግሞ 312 ነው። ስለዚህ በጣም ትንሽ ነው። አፍተር ኢፌክት ወይም ደግሞ ሌሎችን ዳውንሎድ ለማድረግ ስታስቡ ከ2 ጂቢ ወይም ደግሞ ከ1 ነጥብ ምናምን ጂቢ በላይ ስለሆኑ ዳውንሎድ ለማድረግ ጊዜ ይፈጃሉ። ከዚህ በኋላ ሊንክ ጀነሬት ያደርጋል። የዚህን ዌብሳይት አድራሻ ወይም ደግሞ ሊንክ አድሬሱን ከታች አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። ከዚህ በኋላ ጀነሬት አድርጎ ሲጨርስ በአይዲኤም ወይም ደግሞ ዳውንሎድ ማናጀር ይከፍትልናል ማለት ነው። ዳውንሎድ ማናጀር እንዴት ዳውንሎድ ማድረግ እንደምትችሉ ቪዲዮ ከፈለጋችሁ አዘጋጅላችኋለሁ፣ ኮሜንት ላይ አስቀምጡልኝ። እንደምታዩት ጀምሯል። ልክ እንደጨረሰ ኦፕን ትሉታላችሁ። ኦፕን ስትሉት ፋይል ይከፍትላችኋል። ፋይሉ እንደከፈተ እንደምትመለከቱት ሶፍትዌሯ ወይም ደግሞ አፕሊኬሽኗ አለች። ከዛ ደግሞ ክራክ ፋይልም ይኖረናል ማለት ነው። ስለዚህ በመጀመሪያ ራን የምናደርገው ሶፍትዌሩን ነው። ስለዚህ መጀመሪያ ላይ ዳውንሎድ ከማድረጋችሁ ወይም ደግሞ ኢንስቴል ከማድረጋችሁ በፊት ይቅርታ ዊንዶ ዲፌንደራችሁን ማጥፋት አለባችሁ። ምክንያቱም ክራክ ፋይሉን እንደ ቫይረስ ነው ዲቴክት የሚያደርገው። ስለዚህ ዊንዶ ዲፌንደራችሁን ታጠፋላችሁ። ከዛ ኤክስትራክት ታረጉታላችሁ። ዚፕ ፋይል ስለሆነ ኤክስትራክት ታረጉታላችሁ። ኤክስትራክት ካረጋችሁት በኋላ ራን ታረጉታላችሁ አፕሊኬሽኑን። ኦኬ ትሉታላችሁ። ከዛ ኔክስት ሚል ይመጣላችኋል። ኔክስት ካላችሁት በኋላ አይ አግሪ ምናምን የሚለውን አግሪ ማድረጋችሁን ቲክ ታደርጋላችሁ። ከዛ ኔክስት ትሉታላችሁ። እንደምታዩት ራን እያደረገ ነው። ኢንስቴል አድርጎ ሲጨርስ እንግዲህ ይከፍትልናል ማለት ነው። ኢንስቴል አድርጎ እስኪጨርስ ሰብስክራይብ ያላደረጋችሁ ካላችሁ ሰብስክራይብ አድርጉ። ላይክ ያላደረጋችሁም ካላችሁ ላይክ ማድረግ አትርሱ። ኮሜንት ላይ ደግሞ እንዲሰራላችሁ የምትፈልጓቸው ነገሮች ካሉ መጻፍ ትችላላችሁ። ኢንስቴል አድርጎ እየጨረሰ ነው። እሺ ኢንስቴል አድርጎ ጨርሷል። ያው ኢንተርኔት ብራውዘር ይከፍታል። እሱን ታጠፉታላችሁ። ልክ ኢንስቴል አድርጎ እንደጨረሰ ላውንች የሚል ያመጣልናል። ላውንች እንለዋለን ማለት ነው። እንደምታዩት እየከፈተ ነው።
ከዚህ በኋላ እንደምታዩት ሾርት ከት አምጥቶልኛል ዴስክቶፕ ላይ እሱን እንከፍታለን። ልክ ስከፍቱት እንደምታዩት ሎድ ያደርጋል። ሎድ እስኪያደርግ ድረስ ሰብስክራይብ ያላደረጋችሁ ካላችሁ ሰብስክራይብ አድርጉ፣ የደውል ምልክቷንም ንኩ። እንደምታዩት ከፍቶልናል። ከዚህ በኋላ እንደምታዩት ኢንተርፌሱን በጣም አሪፍ የሆነ ነው። ኢንትሮዳክሽን ነገር ያሳያችኋል። ፕሮጀክት እንዴት ክሬት ማድረግ እንደምትችሉና የተለያዩ ነገሮችን አንዳንድ ነገሮችን ያሳያችኋል። የፈለጋችሁትን ኦዲዮ፣ ቴክስት፣ የተለያዩ ቴክስቶች አሉ እንደምታዩት ዳውንሎድ አድርጋችሁ ኢንትሮ ማስገባት ትችላላችሁ ማለት ነው። የቴክስት ኢንትሮ ማስገባት ትችላላችሁ። ትራንዚሽን አለን፣ ኢፌክት አለን፣ ኤሌመንቶችም የተለያዩ ኤሌመንቶችን ማስገባት እንችላለን። ከዚህ ቀጥሎ ደግሞ ስፕሊት ስክሪን አለን። ስለዚህ አዲስ ፕሮጀክት መክፈት እንችላለን። ከዚህ ቀጥሎ ፋይል ትመርጡለታላችሁ። አዲስ ፕሮጀክት ከከፈታችሁ በኋላ የፈለጋችሁትን ቪዲዮ ኢምፖርት ማድረግ ትችላላችሁ በዚህ ጊዜ። ስለዚህ ከአንድ በላይ ደግሞ ሴሌክት ማድረግ ትችላላችሁ። እንደምታዩት ከአንድ በላይ ሴሌክት አድርጋችሁ እነዛን ቪዲዮዎች ኤዲት ማድረግ ትችላላችሁ አንድ ላይ። ከዚህ በኋላ ላይ ያሉትን ፋይሎች ወደ ታች ታመጧቸዋላችሁ። በዚህ ጊዜ የሚያስመርጠኝ ምንድነው በኤዲት ለማድረግ እንዲመች በትንሹ ይሁን ወይስ ባለው ኳሊቲ ይሁን ነው የሚለው። ስለዚህ አነስ ባለው ኳሊቲ እንመርጥለታለን ስታክ እንዳያደርግ ኤዲት በምናደርግበት ጊዜ። ከላይ ያሉትን ሌሎቹንም አንድ ላይ ሴሌክት አድርገን ታችኛው ላይ ድሮፕ ማድረግ እንችላለን። ታችኛው ላይ ስናመጣቸው ነው ከትም ሌሎች ነገሮችንም ማድረግ የምንችለው። ስለዚህ ከት ለማድረግ እንዲሁም ኤዲት ለማድረግ የተለያዩ ኢፌክቶችንም ቪዲዮቹ ላይ ለመጨመር ወደ ታች ማምጣት አለብን። ወደ ታች ካመጣናቸው በኋላ ቦታቸውን ማስተካከል እንችላለን። እንደምታዩት የኤዲቲንግ ፓርቱ ይሄን ይመስላል። ሴሌክት በምታደርጉበት ጊዜ አክቲቬት ይሆናል ማለት ነው። አንዱ ሴሌክት ያደረጋችሁት ቪዲዮ ያንን ከት ማድረግ ትችላላችሁ፣ ኢፌክት መጨመር ትችላላችሁ፣ ስፒዱን ማስተካከል ትችላላችሁ። ስለዚህ በምታዩት መልኩ ማስተካከል ትችላላችሁ። እዚህ ጋር ደግሞ ማስፋትና ማጥበብ ትችላላችሁ። ሰዓቱ በጣም ሰፍቶባችሁ ካለ ወደ ጎን በማድረግ ማጥበብ ትችላላችሁ፣ ማስፋትም ትችላላችሁ። እዚህኛው ጋር ደግሞ ማስፋትም ማጥበብም ትችላላችሁ የቪዲዮ የሚታይበት ቦታ። ስለዚህ ወርክ ፕሌሳችሁን እንደፈለጋችሁ አሬንጅ ማድረግ ትችላላችሁ፣ ማስተካከል ትችላላችሁ በሚመቻችሁ መልኩ። እዚህ ጋር ፕሌይ እና ፖዝ የሚል አለ። ፕሌይ የሚለውን በነካን ጊዜ ቪዲዮ ይጀምርልናል። ከዚህ ቀጥሎ ምን ማድረግ እንችላለን? የተለያዩ ኢፌክቶችን ወይም ደግሞ ቴክስቶችን ማስገባት እንችላለን። እንደምታዩት ቴክስት በምትነኩበት ጊዜ የተለያዩ ምርጫዎችን ያስመርጣችኋል። ስለዚህ ቴክስቱን አድ ለማድረግ የፕላስ ምልክቷን ትነካላችሁ። በዚህ ጊዜ ዳውንሎድ እያደረገልን ነው። ዳውንሎድ አድርጎ ሲጨርስ ቴክስት ኢፌክቱን ማስገባት እንችላለን ማለት ነው። የቴክስት ምልክቱን ደብል ክሊክ በምናደርግበት ጊዜ ቴክስቱን ኤዲት እንድናደርግ ያመጣልናል። የተለያዩ ፕሮፐርቲዎችን ደግሞ በጎን ታያላችሁ። ስለዚህ ለምሳሌ እዚች ጋር እንደዚህ አይነት ቴክስት ብጽፍ እንደምታዩት የቴክስት ኢፌክቱን መምረጥ እችላለሁኝ ማለት ነው። ለማስገባት ስትፈልጉ የፕላስ ምልክቱን ትነካላችሁ። ከለር መምረጥ ትችላላችሁ። እዚህ ጋር የተለያየ ኢፌክት አለው። ስለዚህ ፕሪሴቱን ማስተካከል ትችላላችሁ ማለት ነው። እንደምትመለከቱት ይሄ እንግዲህ በቴክስት ደረጃ ነው። ሌሎች ኢፌክት ኤሌመንት እና ሌሎች ትራንዚሽኖችንም መሞከር ትችላላችሁ። እያንዳንዱ የራሱ ፕሮፐርቲ ያለው እዛ ጋር እየገባችሁ ኤዲት ማድረግ ትችላላችሁ ማለት ነው። ሌላው እዚህ ጋር የምንመለከተው የቪዲዮውን ኤዲት ማድረጊያዎችን ነው። እዚህ የቀስት ምልክቷ ትሪም ለማድረግ ወይም ደግሞ ለመቁረጥ ነው የምታገለግለን። የክሮፕ ምልክት አለን ክሮፕ ለማድረግ ወይም ደግሞ ለማሳነስ። እቺ የስፒድ ምልክቷ ደግሞ ማፍጠኛና ስሎ ማድረጊያ ናት። ስለዚህ በፈለግነው ስፒድ መጠቀም እንችላለን። ስለዚህ እኔ ለምሳሌ ያህል ቴክስቱን አሳይቻችኋለሁ። የኢፌክቱን ወይም ደግሞ ሌሎች ነገሮችን እየገባችሁ ቼክ ማድረግ ትችላላችሁ። አሪፍና ደስ የሚል ሴታፕ አለው። የተዘጋጀ 3D ትራንዚሽኖችም አሉት። የተለያዩ ትራንዚሽኖችን መምረጥ ትችላላችሁ። ይሄ ቪዲዮን ኤዲት ልናደርግበት የምንችልባቸው ቱሎች ናቸው ማለት ነው። በትንሹም ቢሆን እንግዲህ እንደተረዳችሁት አስባለሁኝ። በመቀጠል እንግዲህ ወደ ተከፈለበት አካውንት እንዴት
መግባት እንደምትችሉ አሳያችኋለሁ። እዚህ ጋር መርሳት የሌለባችሁ ነገር ምንድነው ይሄኛው እንደ ቫይረስ ዲቴክት ስለሚያደርገው ዊንዶዋችሁ ወይም ደግሞ ፒሲው እንደ ቫይረስ ዲቴክት ስለሚያደርገው ዊንዶ ዲፌንደሩን ማጥፋት መርሳት የለባችሁም። ኮፒ ካረጋችሁት በኋላ ኦፕን ፋይል ሎኬሽን የሚለውን ተነካላችሁ። ከነካችሁ በኋላ እንደምታዩት የፋይል ሎኬሽኑን ያመጣላችኋል። በዚህ ጊዜ ፔስት ትሉታላችሁ። ኮፒ ያረጋችኋቸውን ሶስቱን ነገሮች እዚህ ጋር ፋይል ፎልደሩ ጋር መታችሁ ፔስት አረጋላችሁ። ስለዚህ ፔስት ስትሉት ሪፕለስ ላርገው ወይ ብሎ ያመጣላችኋል እና ሪፕለስ ነው የምታረጉት በዚህ ጊዜ። ስለዚህ ሪፕለስ ታረጉታላችሁ። ሪፕለስ ካረጋችሁ በኋላ መልሳችሁ ሶፍትዌሩን ትከፍታላችሁ። ሶፍትዌሩን መልሳችሁ ስትከፍቱ እንግዲህ በኋላ እንደምትመለከቱት ኤክስፖርት ማድረግ ትችላላችሁ። በዛ ያሉ ፎርማቶች አሉ፣ የቪዲዮ ፎርማቶች። በፈለጋችሁት ፎርማት ኤክስፖርት ማድረግ ትችላላችሁ ማለት ነው። እንደምትመለከቱት ከፍቶልናል። እስኪ ለምሳሌ ፕሮጀክት እንክፈት። የቅድሙ የጀመርነውን ፕሮጀክት እንከፍታለን። ከዛ በኋላ እንደምታዩት ፕሮጀክቱን አምጥቶልናል። አሁን ኤክስፖርት የሚለውን በመነካበት ጊዜ ኤክስፖርት እንዳደረግ ያመጣልኛል ማለት ነው። ቅድም ግን ትሪያል ቨርዥን ስለነበረ ኤክስፖርት ማድረግ አይችልም። ሲቀጥል ደግሞ በትሪያል ቨርዥኑ ከ2 ደቂቃ ያለፈ ቪዲዮ ማስገባት አትችሉም ወይም ደግሞ ኤዲት ማድረግ አትችሉም። ምክንያቱም ትሪያል ቨርዥን ስለሆነ እንደዛ አክሰስ እንድታደርጉ አይፈቅድላችሁም። አሁን ግን ክራክ ፋይሉን ስላስገባንበት ወይም ደግሞ ፕሪሚየም አካውንት ውስጥ ስላለን የፈለግነውን ያህል ሰዓት ያለውን ቪዲዮ ማስገባት እንችላለን። ሲቀጥል ደግሞ በፈለግነው ፎርማት ኤክስፖርት ማድረግ እንችላለን ማለት ነው። በብዛት ለዩቲዩብ ከሆነ 720 ነው የምትጠቀሙት። ስለዚህ MP4 አድርጋችሁ 720 መምረጥ ትችላላችሁ። ለዛሬ ያዘጋጀውላችሁ ቪዲዮ ይህን ይመስል ነበረ። ላይክ፣ ሼር፣ ኮሜንት ማድረግ አትርሱ። እንደወደዳችሁት ተስፋ አረጋለሁ። አስተያየት ካላችሁ ደግሞ ይሄ ነገር አልተመቸኝም የምትሉትም ነገር ካለ አስተያየት ኮሜንት ላይ መጻፍ ትችላላችሁ። ለዛሬ ያዘጋጀውላችሁ ቪዲዮ ይህን ይመስል ነበረ። ፈታ በሉ። በጣም ቴንኪው። ሰብስክራይብ ማድረግ ደግሞ አትርሱ። ይመቻችሁ። ቴንኪው። ቻው ቻው።